እስከ 7 ሰዓት ተኩል እንዲሁም ማክሰኞ ግንቦት 17 ሙሉ ቀን የቤተሰብ ነፃ የመውጣትና የፈውስ ልዩ ጊዜ። በዚህ ዕለት ሁሉም ቤተሰቦች እግዚአብሔር አምላክ ሊፈታቸው በዚህ ቀጥሯል። ብዙዎች ነፃ ይወጣሉ፣ ከታመሙበት ይፈወሳሉ፣ እግዚአብሔር ጥንቅና ታምራትን ያደርጋል። እንዲሁም እግዚአብሔር አምላክ ለባሪያው እንደተናገረ በእግዚአብሔር በረከት የምትትረፈረፉበት ልዩ ጊዜ ነው። ሁሉም ቅዱሳን የባንክ ደብተር ይዞ እንዲመጣ እንገልጻለን። እግዚአብሔር አምላክ በዚህ አለ። በእነዚህ ሁለት ያገልግሎት ቀናቶች ውስጥ የምንወደው እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላል። ይህን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። ወገኖቼ ቤተሰብ የእግዚአብሔር አጀንዳ ነው ወይም የእግዚአብሔር ኢንስቲትዩት ነው ራው ተቋም ከቤተሰቦቹ አባል አንዳንዶቹ ብዙ ጩኸት ውስጥ ይወድቃሉ። ብዙ ጩኸትም አላቸው፣ ብዙ ይላሉ፣ ብዙ ይናገራሉ። አሁንም ይዛችሁ የመጣችሁት ሰይጣን በቤተሰብ ውስጥ ክሬት ያረገው የፈጠረውን መርገም በላያችሁ ላይ ተሸክማችሁ ነው። ነገር ግን ረፍዶበታል፣ ዛሬ ይከለበጣል። አጋንንቶች በማን ያውም ስም የምትጠሩ፣ በጥንቆላ የምትጠሩ፣ በድግምት የምትጠሩ፣ በአስማት የምትጠሩ፣ በእብደት የምትጠሩ ነውዳ ማኑ ምን ምን አረገ እሷ ላይ? ዘሯ ላይ ሁሉ ዘሯ ላይ ሁሉ እንድትፋታ በዘሮቿ ሁሉ ቁጭ ብላል። አፋታለሁ። ታፋታለህ ወይ? እገላቸዋለሁ። ትገላቸዋለህ። አቃደለች ወይኔ! የዘርማ ዘርካት የዘርማ ዘሯ የዘርማ ዘር እርግማን ነኝ። ምን ምን አርጋል እሷ ላይ? አረኳት አረኳት ወይኔ! አስሬ አስቀመጥኳት። ምን ልታረገው ነው አንተ? ትገላለህ። ስንት ጊዜ ነው እንደዚህ አይነት ነገር ከያዘሽ? አመት ሆኖሻል? መጀመሪያ ሲጀምርሽ በምድር የጀመረሽ? እግርሽን? እሺ። ሰውነትሽ ድንጋይ ሆነ? ዛሬ ጌታ ኢየሱስ እግርሽን እንደሚፈታና እንደምትራመጅ ታምኛለሽ? በኢየሱስ ክርስቶስም ይህ የነቢያት መጎናጸፊያ ነው። ተነሽ፣ ቆሚ፣ ተራመጂ። ለጌታ ለኢየሱስ ክርስቶስ ክብር። ፈታው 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 ፈታው። እኔ ዛሬ የመስተፋቅርን የሟርትን መንፈስ አፈርሳለሁ። አሜን። እግዚአብሔር ላንቺ ነፃነት ያመጣል። አሜን። ነፃነት ነፃነት። ማን ነው ነፃነት? ነፃነት የእግዚአብሔር መንፈስ ሲሳይ አለ ነው። ስሜ ነው ሲሳይ። ስሜ ነው። 1977 ዶርጃ የተወለድኩበት ጊዜ። አሜን። አንድ ሁለት ልጆች አሳየኝ። ወንድ ልጆች አየሁ። ከአመት በፊት የሱ እናት እዚህ ገዝታ ውስጥ ትገባለች ከእህቷ ጋራ። የእግዚአብሔር ሰው መልእክት ሲያመጣላት ይሄ ልጅ
ከሁለት አመት ከአራት ወር በላይ ቤቱ ልጆች ሶስት ልጆችን ጥሎ የትም ነው የሚኖረው መናገር ከመችለው በላይ ጌታ ያውቃል በጣም አስቸጋሪ ሆነ ወንድሙን እናቱን ሚስቱን መግደል አለብኝ በቃ መሞት አለባችሁ መቀበር አለባችሁ ነው በጣም አስቸገረ በሱ የተነሳ ትሞታለች ያልን በጣም እንሰጋለን የእግዚአብሔር ሰው ጸለየለት ከዛች ሰዓት ጀምሮ ጥሎት ሄደ ሰላም ሆነ እዚህ ሰውዬው ጋር ልጆችህንም አንተም እዚህ ሰውዬ ጋር እንሂድ ባካለ ብላል አልኩትና ከዛ መጣው ትንቢት ልናገር ተናገር የእግዚአብሔር ሰው ሁለት ልጆች የአማኑኤል ኪዲን የሚቀሙ አያለውኛል አው ሁለት ያይምሮ በሽተኞች ናቸው እኔ ከነሱ ላይ ሥራዊት አምላክ እግዚአብሔር አነሳው ይላል አለኝ አሜን የአማኑኤል መዳኒት አያለው የአማኑኤል መዳኒት አው ሁለት ልጆቼ ተይዟል የሚቀሙ ይቀማሉ አው እግዚአብሔር አምላክ ከላያቸው ላይ የእብደት መንፈስ ዛሬ ያነሳል አሜን እጆቻችሁን አንሱ በኢየሱስ ስም በሉ በኢየሱስ በነኚህ ሁለት ልጆች ላይ ፈውሱ ጸንቷል መርገም ተሰብሯል በኢየሱስ ስም ለዘላለም ነፃ ናቸው አሜን አሜን ሁሉም ቅዱሳን የባንክ ደብተር ይዞ እንዲመጣ እንገልጻለን እግዚአብሔር አምላክ በዚህ አለ በእነዚህ ሁለት ያገልግሎት ቀናቶች ውስጥ የምንወድ እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላል ይህን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ